السلام عليكم ورحمة الله وبركاته. ودي دعوة تبتك تتاج نيت ناتشو. يا أونغري كاوتشو متايوت. أنا من أوروبا سفر. مسجد أتشنا. لجزيو. مسجدو تزكتوال. زارين غدي أو جمعة ما يسجدم. بتعمل سجنال. مسجدو لا تلتقوال. ياو يتزافو ياو لجزيو بس يبهم ممكنات. ياو صلاة مسجد النا ما يشالنا. በጣም ያሳዝናል። አስቡት በሩ እንደተዘግቶ ጁማ ኹጥባ የለም። ለመጀመሪያ ጊዜ ለብዙ አመት ይሄ መስጂድ ስንት ጁማ እንደተሰገረበት ዛሬ ግን ያው ጁማ ሰላትም የለም መስጂዱም ተዘግቷል። በጣም ያሳዝናል والله العظيم። እና ጁማ እንግዲህ ያው ቤታችን ነው የምንሰግደው ኢንሻአላህ። ቤትም ገብተን ያው አንዳንድ ነጥብ እስከናንተ ጋር በዚህ ባለው ጉዳይ ላይ بكورونا قدينا كزيو بالو نغر سلاسو عندنا نغر نناغر لين ان شاء الله بتلي متنقق يالباچو ود ماكيناچن او زي اگر عندنا سوتچ متفو سوتچ يالو هيدو يتاممو سوتچ ياو سولج ماكيناون برسي كفت ياو هيدو ماكيناون ودياو برون نو ميكفتو سلازي اني لنانته مسللفو ملكت بتلي ماكيناچن براچن سنكفت በተለይ ተጠንቀቀ መከፈት አለብን። ብዙ ሰዎች አሉ፣ ጣላቶችም አሉ፣ ብዙ መጥፎ ተንኮል የሚያስቡ ሰዎች አሉ። እንደዚህ አይነት እዚህ ጀሌ እንደምታዩት ይሄ የጅ መጥረጊያ ነው። ባክቴሪያልም ምናም ነገር ይጠርጋል። እሱን እንደምንም ብለን መኪናችንም ስንገባ ተጠንቀቀን ያው ስንከፍት በሩን ሶፍቱን አውጥተን ይሄን ሶፍት ቀስብለን እጃችን ያው እጃችን በእጃችን በሶፍቱ እንደምን ቀስብለን በሶፍቱ እንደዚህ ለመከፈት በጃችን በሶፍቱ ለመከፈትና ለመከፈት ሞክራለን ወደ መኪናችን ማለት ነው። ዳዋ بسم الله الرحمن الرحيم الحمد لله رب العالمين الصلاه والسلام على نبينا محمد صلى الله عليه وسلم ودي ادعوات بتكتتاتش እንዴት ናችሁ? السلام عليكم ورحمه الله وبركاته ባላችሁበት ያላ ሰላምት እናዝነት ከናንተ ይለያችሁ። ያው ዛሬም አንዳንድ ወቅታዊ ጉዳዮች ከናንተ ጋር መነጋገር ፍቅብለናል። ያው ቀደም እንዳያችሁት ቪዲዮ መጀመሪያው ላይ ዛሬ ጁማ ነበር። ያው መስጊድም ተዘግቷል፣ ያው በሩ ላይ ተለጥፏል በኮሮና ምክንያት። ያው የተወሰነ ጊዜ መስጊዱ ዝግ ነው። እኛ በመኖርበት አገር ያው ጀርመን ላይ አምስት ወቅትም ጁማ መስገድ አይቻልም። ጁማን ዛሬ ማሰገድ ነው። ያው በጣም ያሳዝን ነገር ነው እንግዲህ الله بلا يمتقبل على الله ينسلم اني الى بزوامت يا وجه سنور مجمرة اكزي جمعة يا دزي سنسر ديو بفاتش سنسر سبحان الله انا والله يا جماعة بطام ياساس مدين نقر نونا الله اللي هي يمتقبل بلا الله ينسلم ولا الله انما لسوا النبل استغفار النبزة والله يا الله قطان يا جماعة والله بتام بتام نيار من الجنة بشتاهم يا يبزانو حزب بساتهم يا يبزان يشمر أنا ميدا أنا كده من دايا شوت مكينة عن برس كفتو يا بجمع الفيديو لي يا عن بتا تنك كاس فلي بنا لأنه بزوجين يا ከተተነከከ ማራሳችን ከተጠበቀን በአላህ ፍቃድ ኢንሻአላህ ምንም ነገር አይሆንም። እና አንዳንድ ሰዎች ተንኮል ያስቡ ሰዎች አሉ። ይሄዱ ወራቃቸው የመኪና በር ላይ ተፋሉ፣ በር ላይ ተፋሉ፣ ሊፍት ላይ ተፋሉ አሉ። ብዙ ተንኮለኛ ሰዎች ስላሉ አላህ ከነዚህ ሰዎች ከተንኮላቸው አላህ ይጠብቀን። እና ስንወጣም ተንኮል አላህ ይተንውጣ። እንግዲህ በተለይ ልጆች ያላችሁ አባት ልጆች ያው አንዳንዴ እናትና አባት ነው ግራ ገብቷቸው ልጆቻቸው ሞባይል ሰጥተው ከምሉ እነዚያ ልጆች ሞባይል ላይ ነው ልጆች አሉ። ልጆቻችንም በተቻለን መጠን ከነሱ ጋር አንዳንድ ነገሮችን ቤት ውስጥ ስዕል መሳል፣ ቅሳ ማንበብ፣ ታሪክ የሆነ መጽሐፍ እንድናነብላቸው፣ አብሮ ፋሚሊ የሆነ ጨዋታ አብረን እንድንጫወት፣ የተለያየ ነገር ከነሱ ጋር ብናረግ ጥሩ ነው። እና እንደምታውቁት ከሆነ ያው እኛ ጋር አንድ ከተማ አለች። እዛ ከተማ ያው አውስጋንሽ በራን ቦታ ማንም ከቅዳሜ ከነገ ጀምሮ ማንም ሰው መግባት መውጣት እንደፈለገ አይችልም ያለ ምክንያት፣ ወይ ስራ ሲሄድ ወይ ለአንድ ምክንያት ካልሆነ በስተቀር። እና ያው
እኔ እንደማስበው የቀለውም ከተማ ተክላላ እንደዛ ይሆናል ብዬ ነው የማስበው። እዚህ ጉዳይ ላይ አሁን እየተወያዩበት ነውና አላህ እንግዲህ ኸይሩን ነገር ያምጣልን። ያው ስለዚህ ነው ልጆቻችን በተሻለ መጠን እነሱ መጫወቻ ቦታ ሲፈልጉ ይወጣሉ፣ ይጫወታሉ። ህፃነ መዋናትም የተለያየ ፕሮግራም አላቸው፣ ይጫወታሉ። እና አሁን ቤት ውስጥ ቁጭ ብሎ ሲታፈኑ ትንሽ ያነሱ ይከብዳሉ። ለትልቁ ያውቀዋል፣ ያ ነገር በበሽታ ምክንያት ነው መውጣት እንደሌለበት። ትንሹ ግን ገና ህፃኖቹ በጣም ለነሱ ይሄ ነገር ይከብድላቸውና እነሱን አደራ በደንብ መንከባከብ አለብን፣ በደንብ እነሱን ቴክር ማድረግ አለብን። ለምን ገና ልጆች ናቸው፣ ይህን ነገር አንደሳ እንዳያደርጉት። በመቀጠል ደግሞ ለሌላ ወጣቶች ለወንድሞች የማስተላልፈው መልእክት ያው ስፖርት ለምትሰሩ ጂም ለምትሄዱ የተለያየ ማርሻል አርት ስፖርት አይነት የምትሰሩ ወንድሞች ካላችሁ ይህን ነገር የግዴታ ማቆም የለባችሁም። አሁን ለጊዜው ስፖርት ቤት ተዘግተዋል። ምንም አይነት ቤት ዝግ ነው። ትሬኒንግ አሁን እኛ እኔ የምሰራበትን ይበክሌ ለጊዜው ዝግ ነው እና ስለዚህ ይህን ነገር ደግሞ ስፖርት ለብዙ ጊዜ የሚሰራ ሰዎች አሁን በቃ ዝግ ነው ብለን ራሳችን መጣል የለብንም። ቤት ውስጥ ሆም ትሬኒንግ የሚባል ነገር አለ። ቤት ውስጥ በተቻለ መጠን ለግማሽ ሰዓትም አንድ ሰዓትም ያዝ ትሬኒንግ ማድረግ አለብን። ሰውነታችን ወርክ ማድረግ አለብን። ለምን ዝም ብለን ቤት ውስጥ ቁጭ ካለን ከበላን ከጠጣን ያው ኪሏችንን ሁሉ ነገር እየጨመረ ይሄዳል፣ ሰውነታችንን ጥሩ አይሆንም። ስለዚህ በዩቱብ ላይ ገብታችሁ ሆም ትሬኒንግ የሚባል ነገር አለ። እሱ ትሬኒንግ ቤት ውስጥ የወገብ ትሬኒንግ፣ የእጅ ትሬኒንግ፣ የደረት ትሬኒንግ። አሁን ደረት ብረት ለምታነሱ ወንድሞች ካላችሁ ግድግዳውን ይዛችሁ በራሳችሁ ኪሎ ግድግዳው ላይ ከፍ እያላችሁ ትሬኒንግ እንደ ልክ እዛ እንደ ጂም እንደመሰሉት የተለያየ ሆም ትሬኒንግ አለ። እሱን አደራ ነው ሙሉ ትሬኒንግ እንድታደርጉ ትሬኒንጋችሁን ቤታችሁ ውስጥ ሆናችሁ ትሬኒንግ እንድታደርጉ ነው። በተረፈ ስንወጣ ስንገባ የትም ወሳኝ ጉዳይ ከሆነ ከወጣ ከገባ ስንገባ እጃችን በደንብ እንድታጠብ ንጽህናችን ያው አልሐምዱሊላህ እኛ በቀን አምስት ወቅት እየሰገድን እጃችን እንታጠባለን። ግን ወጥተን ከገባን እጃችን በደንብ እንታጠብ። ልጆቻችንን ያን ነገር እናስተምራቸው፣ በደንብ እጃቸውን እንጠባቸው። በተለይ የሰው ልጅ ችግሩ በቀን ቢያንስ እስከ 200 ጊዜ መሰለኝ ፊቱን ይነካካል እና ይሄ ፊታችን መነካካት ነገር መቀነስ አለብን። ይህ ነገር ማቆም አለብን። ያው በተቻለ መጠን እጃችን በደንብ ማጽዳት አለብን። የጀማ እንግዲህ ወቅቱም ያው እየባሰ ነው። አንዳንድ ተንኮል የሚያስቡ ሰዎች ብዙ አሉ እንዳልኳቸው እዚህ ሀገር። አሁን የውጭ ሀገር ዜጋ የሚቃወሙ ብዙ መጥፎ ሰዎች አሉ እና ተንኮል የሚያስቡ በዚህ ወቅት ላይ አሉ። ይህን ወቅት ይህን ጊዜ ተጠቅመው ብዙ ነገር የሚያስቡትን ነገር አሉ። ያው እቺ የፈረደበት መከለ ጠቅላይ ሚኒስትሯ መቼም እሷ ናት የውጭ ሀገር ዜጋ አስገብታብን ይህም በሽታው መጡብን ምናምን ያሉ ብዙ ተንኮል የሚያስቡ አሉ። ያው ራሳችን እንጠብቅ። ለዚህ ነው አንዳንድ ቦታ እየሄዱ እየተፉ ያው የውጭ ሀገር ዜጋ የሆኑ የሚያውቁ ቦታ እነሱ የሚኖሩበት ላይ መኪናቸው ላይ እየሄዱ እየተፉ ይህን በሽታ የሚያስተላልፉ ተንኮል የሚያስቡ ሰዎች ስላሉ ራሳችን ከእነዚህ ሰዎች እንጠብቅ ነው የምለው ወንድሞቼ እህቶቼ፣ ራሳችሁን ጠብቁ። ባላችሁበት አለ ሁላችን አላህ ይጠብቀን። እንግዲህ ያው እኔ አጠር ያለ መልዕክት ለማስተላለፍ ነበረ። እንሻላ ደግሞ ወቅታዊ አንድ አዲስ ነገር ሲኖር ብቅ ብቅ እያለን ለእናንተ እናስተላልፋለን። ባለፈውም በቪዲዮ በላክለም ላይ ያው ኮመንት ላስቀመጣችሁ ልን ወንድሞች ቴንኪው። አንዳንድ በውስጥ መስመር ጥሩ ጥሩ ነገሮችን አስተላልፋችኋል። ማሻላ ጀዛኩሙላሁ ኸይር። አዳዲስ ለሆናችሁ ደግሞ ለዚህ ዩቱብ ቻናላችን ከታች ያለውን ደወል በመጫን አዳዲስ መረጃዎች አዳዲስ ነገር ወደ ስንለቅ ወደ እናንተ ኢንሻላ ይደርሳችኋል። ላይክ ሰብስክራይብ አድርጎ። በተረፈ ጀዛኩሙላሁ ኸይር። ሰላሙ አለይኩም።